ሰላም ለእናንተ ይሁን የአባቴ ብሩካን፣ እንዴት ናችሁ? እግዚአብሔር አምላክ የተባረከ ይሁን። ያው ብርዱም ምኖም ሁሉም አንድ ላይ ነው። እንደ ሽማግሌ አለባበስ በደንብ አድርገን ለብሰናል። እናንተም ወቅቱን የጠበቀ ልብስ እንድትለብሱ በዚሁ ደግሞ ላበረታታችሁ ፈልጋለሁ። በኋላ ተያዝኩ ተመታው ብርድ ወጋኝ እንዳትሉ በዚሁ ላሳስባችሁ ወዳለሁ። ሆኖም ግን እግዚአብሔር ለኢትዮጵያ በጣምም በጣምም የተካበደ አየር የሚያስጨንቅ አየር አልሰጣትም። በዚህ ደግሞ ማመስገን ያስፈልጋል። ሌላ አገር በጋ ሲሆን በጣም ከባድ ነው፣ እንደው ደግሞ ክረምት ሲሆን በጣም ከባድ ነው። ለእኛ ግን የተመጣጠነ አየር ሰጥቶናል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ጌታን ልናመሰግን ይገባል። በዚህ እና ዛሬ በልቤ ያለውን የእግዚአብሔርን ቃል ላካፍላችሁ ወይም አብረን ከእናንተ ጋር ለመከፋፈል የሚፈልገው ሁለተኛ ጢሞቴዎስ ምዕራፍ አራት ላይ ያለው ሀሳብ ነው እና አብረን ደግሞ የእግዚአብሔርን ቃል እንማራለን። መልእክቶቻችን ለብዙዎች እንዲደርስ ደግሞ ዛሬም ቀጥሉ፣ ሰብስክራይብ ማድረግ፣ ሼር ማድረግ፣ ላይክ ማድረግ። ስለዚህ አብረን የምንሰራበት ስራ ስለሆነ በእግዚአብሔር ስም ላበረታታችሁ ፈልጋለሁ። አዳዲስ ሰዎች የጎልደን ኔሽን ኦፍ ጋድ የሚል ቻናላችንን እንዲጋሩ እናንተ ደግሞ ሼር እንድታደርጉ ሰብስክራይብ እንድታደርጉ በድጋሚ ላበረታታችሁ ፈልጋለሁ። ወንጌላዊ ለገሰ ላንቀሞ ነኝ። ለማታውቁኝ በፌስቡክም ቀጥታ ስርጭት ጀምረናል። እየተከታተላችሁ እንደሆነ ይገባኛል፣ ግን ይበልጥ ደግሞ ሼር እንድታደርጉ ይህንም ደግሞ በዚሁ ላበረታታችሁ ፈልጋለሁ። እንጸልይ። እግዚአብሔር በልቤ ያስቀመጠውን ቃል ከማንበብ በፊት ሁላችንም እንጸልያለን ባለንበት። እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም ያንን ሌሊት ያንን ጨለማ እግዚአብሔር ሆይ ያነጋህልን ከምሕረት የተነሳ ነው። እጅግ አድርገን እናመሰግናለን። አሁን ብሩህ ቀን ደግሞ እግዚአብሔር ያወጣህልን አንተነህ። ስሚ ለዘላለም ይባረክ። ተፈጥሮን ሁሉ የምታዝ አንተነህ። ሁሉን በስልጣን ቃል ደግፈ የምትይዝ አንተነህ። እንዳንተ ባለስልጣን የለም፣ እንዳንተ ሀያል የለም። አንተ ትልቅ አምላክ ነህ። ስሚ ለዘላለም የተባረከ ይሁን። እግዚአብሔር አምላክ ሆይ በዚህ ቃል ውስጥ ያለው መንፈስ የሚሰሙትን በሙሉ እንዲያገኛቸው እግዚአብሔር በዚህ ቃል መታነጽ፣ መገሰጽ፣ መመከር እንዲሆንላቸው፣ መፈወስ እንዲሆንላቸው በጌታ በኢየሱስም ጸልያለሁ። የእኛን መልእክት ባገኘው አጋጣሚ አታክ በማድረግ የእውነት ቃል ለምድርቱ እንዳይሰማ ተጽዕኖ የሚፈጥር መልእክቶቻችን ወደ ሰው ጆሮ እንዳይደርስ በተለያየ አቅጣጫ የሚገዳደር ኃይል በትንሣኤ ጉልበት ለዘላለም የተመታ ይሁን። እጅ በእኛ ላይ ትሁን። ክብርህን አሳየን። ከፍ በል። እናመሰግናሃለን በጌታ በኢየሱስ ድንቅ ስም አሜን። ሁለተኛ ጢሞቴዎስ ምዕራፍ አራት ቁጥር አንድ ጀምሮ ያለውን አዲሱ መደበኛ ትርጉም አነባለሁ። በእግዚአብሔር ፊት እንዲሁም በሕያዋንና በሙታን ሊፈርድ ባለው በክርስቶስ ኢየሱስ ፊት መገለጡንና መንግሥቱን በማሰብ ይህን አደራ እልሃለሁ። ጳውሎስ ለጢሞቴዎስ ነው ይሄን የሚናገረው። ቁጥር ሁለት ላይ ቃሉን ሲበክ ጊዜው ቢመችም ባይመችም ዝግጁ ሁን። ጊዜው ቢመችም ባይመችም ዝግጁ ሁን። በታላቅ ትዕግሥትና በማስተማር አቅና፣ ገስጽ፣ አበረታታም። ምክንያቱም ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። ጳውሎስ የዛን ጊዜ ትንቢት ነበር የሚናገረው። ያ ጊዜ አሁን አሁን ታይሙ ላይ ጊዜው ላይ ነው ያለ ነው። ምን ያለበት? ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። ከዚህ ይልቅ ከትክክለኛው ትምህርት ይልቅ ለገዛ ምኞቶቻቸው የሚስማማውን የሚያሳክክ ጆሮአቸው ሊሰማ የሚፈልገውን እንዲነግሯቸው በዙሪያቸው ብዙ አስተማሪዎችን ይሰበስባሉ። አያችሁ? ምክንያቱም ይላል፣ ምክንያቱም ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል ካለ በኋላ ቁጥር ሶስት ከዚህ ይልቅ ከትክክለኛ አስተምሮ ይልቅ ከእንጸልይ ይልቅ ከእንቀድስ እንቀደስ ይልቅ መልካም እናደርግ ይልቅ
ሌላው ለራሳቸው ምኞቶቻቸው ይሳካልሃል፣ ይከናወንልሃል፣ ትጠረሚሳለህ፣ እንዲት ይሆናል። ይህም የሚያሳክክ ማሳጅ ማድረግ ማለት ነው። እንደዛ ጆሮአቸው ሊሰማ የሚፈልገውን እንደዛ እንዲነግሯቸው በዙሪያቸው ብዙ አስተማሪዎችን ይሰበስባሉ። ቁጥር አራት ላይ ግን እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ዘወር ይላሉ ይልና ቁጥር አምስት መንፈሳዊ ልጁን እንደዚህ ይላል፣ አንተ ግን በሁኔታዎች ሁሉ የረጋ ሁን፣ መከራን ታገስ፣ የወንጌል ሰባክነትን ተግባር አከናውን፣ አገልግሎትን ፈጽም። እኔ እንደ መጠጥ ቁርባን መስዋዕት ለመፍሰስ ተቃርቤያለሁ፣ ተለይቼ የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትንም ጠብቄያለሁ። ቁጥር ስምንት ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንም ጻድቅ ፈራጅ የሆነው ጌታ በዚያ ቀን ለእኔ ይሰጠኛል። ደግሞም ለእኔ ብቻ ሳይሆን የእርሱን መገለጥ ለናፈቁ ሁሉ ነው ይላል። ክብር ለኢየሱስ ይሁን። የምናገርበት ሐሳብ ቁጥር ስምንት ላይ ያለው ነው። የጽድቅ አክሊል ተዘጋጅቶልኛል፣ የጽድቅ አክሊል ተዘጋጅቶልኛል። ከላይ ጳውሎስ ስለ ጽድቅ አክሊል ከመናገሩ በፊት ያደረገው ነገሮች አሉ፣ ብዙ ነገሮች አሉ። ይህን የተናገረው እሱ ራሱ ሐዋርያው ጳውሎስ ነው። ጳውሎስ የመጨረሻውን ቃል ለልጁ ለጢሞቴዎስ ይናገራል። በቃ ሊሞት ተቃርቤ ያለው እንደሚሰዋ በግ ለመታረድ እንደሚሄድ በግ ሊሰዋ ነው። በወንጌል ጉዳይ አቀባበል የሚያደርግ በሰራዊት አጅቦ እንትን የሚያደርገኝ ከተማ ላይ እሱ አይደለም የሚጠብቀኝ፣ ሊሰዋ ነው። አያችሁ፣ ሊሰዋ ነው። በፊት ሞቱን እንዲመስለው ይመኛለሁ ያለው ጳውሎስ አሁን እንደሚሰዋ በግ ስለ ወንጌል ሊሰዋ ተዘጋጅቻለሁ። ያ ዛሬ ተገልብጧል። ብዙ ብዙ ነገር እያየን ነው። ዘመን ሲያልፍ ሌላ ነገር ሌላ ዘመን ይመጣል እና ጳውሎስ ግን አቀባበል የሚያደርጉት የሚጋርዱት ትላላቅ የሆንም በቃ በትላልቅ መኪኖች በምን አጀብ አይደለም። ጳውሎስ ሊሰዋ ተዘጋጅቻለሁ፣ ሊሰዋ ተዘጋጅቻለሁ። ጢሞቴዎስ እንዳይደነግጥ ደግሞ አንተ በርታ፣ በጊዜውም አለጊዜውም ቃሉን ስበክ፣ የወንጌል ሰባክነትን ስራ አድርግ። ማሸቃቀጥ አይደለም፣ ማጭበርበር አይደለም፣ ሌብነት አይደለም፣ ሙስና አይደለም፣ ጎሰኝነት አይደለም። አንተ የወንጌል ሰባክነትን ስራ አድርግ። በጊዜውም አለጊዜውም ጽና፣ በርታ። ያበረታተዋል። እሱ እኮ ጊዜው ጨርሷል፣ ጨርሻለሁ እያለ ነው። ከዛ ሰዎች መልካሙን ነገር የማይቀበሉበት፣ መልካም ትምህርት የማይቀበሉበት፣ ለመልካም ነገር እሰ የማይሉበት። አንድ ጊዜ በሰራነው ቪዲዮ መጽሐፍ ቅዱስ ሲቀደድ እግዚአብሔር በቁጣ ቀስቅሶን በቁጣ አስነስቶን በተናገርንበት አንድ ምስክርነት ሰማው። ያን ተጀምሯል። ሰማ የሆነ ሰው የኔ ወዳጅ ለሌላ ሰማ ሰማሽ ብሎ ይጠይቃል። እና እኔ የሚያስጨንቅ ነገር እንደዚህ መጨናነቅ የሚያስጨንቅ ነገር መስማት ብዙ አልፈልግም ብሎ ያኛው መልስ ይመልሳል። እስኪ ቆይ እግዚአብሔር ያሳያችሁ። መጽሐፍ ቅዱስ ሲቀደድ ለምን ብሎ መናገር ማስጨነቅ ከሆነ ትጠረምሳለ፣ ትጥሳለ፣ ትጥሻለሽ የሚባለው ብቻ ነው ወይ? እየጣስን ወዴት ነው የሚያመራን? በአንድ መጽሐፍ የድነት ትምህርት የሚማሩበት መጽሐፍ ላይ የክርስቶስን መከተል የሚለው መጽሐፍ ላይ አንድ ነገር እየተረዳሁት አለ። አንድ ሰው አሳማን ወደ ቄራ ይወስደዋል። ወደ ቄራ የሚወስደው አሳማን ጎትቶ አይደለም፣ ገመድ አድርጎ አይደለም፣ የሆነ ነገር አድርጎ አይደለም። የበቆሎ ፍሬ ፊት ለፊት ጠብ ያደርገዋል። አሳማው በቆሎ ፍሬ እየለቀመ ይሄዳል። አሁንም ጠብ ያደርግለታል። እሱ በቆሎ ፍሬ ያየ ያየ ያየ፣ መጨረሻ ግን ቄራ ገባ፣ በሩ ተዘጋ። እንደሚታረድ የገባው በሩ ሲዘጋ ነው። ዛሬ እኮ ዓለም ፍሬ ጠብ ያደረገች፣ ጥቂት ነገር ጠብ ያደረገች፣ ትሳካልሃለች ጠብ ያደረገች፣ ይከናወንልሃል ጠብ ያደረገች፣
ማን ኦፍ ጋድ የምለው ስም በቃ ምርጥ ምርጥ ስሞች እየሰጠች ጠብ ያደረገች ጠብ ያደረገች፣ መጨረሻ ግን የምትወስደው ወደ መታረጃ ነው። ስለዚህ መንቃት ያስፈልገናል። በጊዜው መንቃት ያስፈልገናል። የእግዚአብሔር ቃል እውነት የማይቀበሉበት ጊዜ ይመጣል አለ እሱ የዛነ። ዛሬ ግን መጥቷል። ከ2000 ዓመት በኋላ ትንቢቱ ጊዜውን ጠብቆ መጥቷል። በእንጸሊ ፕሮግራም ላይ ሰው የለም። በእንማር ላይ ሰው የለም። ትላልቅ ሜጋ ቸርቾች ላይ ሰው ጸሎት አይወድም፣ ትምህርት አይወድም፣ የሚገስጽ አገልጋይ አይወድም። ይሄ ጊዜው ላይ ነው ያለ ነው። ስለዚህ እንደዛው አሳማ ወደ መታረጃ ክፍል ዓለም ጥቃቅን ነገር እየሰጠች ዝና እየሰጠች ገንዘብ እየሰጠች የተለያየ ነገር እየሰጠች ወደ መታረጃው ክፍል እንዳትወስደን፣ ወደ ሲኦል እንዳንወሰድ። ስለዚህ ምንድን ነው የምለው? ቃሉ የሚናገረው ምንድን ነው? ባነበብኩት ክፍል ላይ የጽድቅ ክልል ተዘጋጅቶልኛል። አንድ ቀን ከሱ እረከባለሁ። ለተሰንበት ግደይ ትላንትም 10,000 ሜትር ለኢትዮጵያም ለራሷም የመጀመሪያን ወርቅ አስገኝታለች። ይሄ ጊዜያዊ ነው። የሮጠ የጨከነ የታገሰ ለእንዲያን ክብርም ይበቃል። ግን እሱም ክብራዊ ጊዜያዊ ነው። ጳውሎስ እንደዚህ ብሎ ነው የሚናገረው፣ የጽድቅ አክሊል የሚረከበው ከፌዴሬሽን ጉባኤ አይደለም፣ ከተወካዮች ቢሮ አይደለም፣ የሆነ ከፓርላማም አይደለም፣ ከፕራይም ሚኒስተር አይደለም፣ ከመከላከያ አይደለም። የጽድቅ አክሊል የሚቀበለው ያገለገልኩት ጌታ፣ የሮጥኩለት ጌታ፣ ዋጋ የከፈልኩለት ጌታ እሱ አንድ ቀን ያስረክበኛል አለ። ክብር ለኢየሱስ ይሁን። እያዘነ አይደለም፣ ክብር ይታየዋል። አሁን ልፋት አለ፣ መራብ አለ፣ መጠማት አለ፣ ተስፋ መቁረጥ አለ። በቆሮንቶስ 11 ላይ በብዙ መገረ በብዙ ግርፋት ይላል፣ በመጦም በመራብ ይላል፣ በመታረዝ ይላል፣ በመንገላተት ይላል። ብዙ ነገሮች ያለፈባቸው ነገሮችን ሁሉ ያሳልፋል። እንደኛ የተመቻቸ ነገር ላይ አይደለም ጳውሎስ። ስለዚህ ቃሉን ስበክ አደራ የሚሰጠው ለልጁ በታላቅ ትዕግስትና በማስተማር አቅና፣ ገስጽ፣ አበረታታ። ምክንያቱም ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። ከዚህ ይልቅ ለገዛ ምኞታቸው የሚስማማውን የሚያሳክክ ጆሮያቸው ሊሰማ የሚፈልገውን እንዲነግሯቸው እኔ የሚያውቀውን እንዲነግረኝ በቃ ምንም ይሁን ብቻ እኔ የሚፈልገውን በዛ መንገድ ቀጥል እንዲለኝ በእኔ ምቾት በእኔ አካሄድ በዛ በኩል የሚመራኝ እንደሱ ነው የሚፈለገው። እውነትን ከመስማ ጆሮአቸውን ይመልሳሉ፣ ወደ ተረትም ዘወርናሉ። ብዙዎች ዛሬ የሚያስደስታቸው ተረት ነው። እኛ የእውነት ቃል እየተናገርን 3 ወር 4 ወር ሰብስክራይብ አድርጉ ብለን እንለምናለን። ተረት የሚያወሩ ቀልድ የሚያወሩ የተለያየ ጊዜያዊ ኃላፊ ነገር የሚያወሩ አየሩን የያዙ በተለያየ አቅጣጫ በውሸት ትንቢት የተለያየ ነገር ያደረጉ ልመና የላቸውም። ብዙ ቦታ ብዙ ተመልካች ብዙ ቪወር አላቸው። እኛ ለዚህ ብለን አይደለም የምንሰማው። በፊት ብለን እንደገባ ነው። የተጠራ ሁሉ ባይሰማን የተመረጠ ግን ይሰማናል። ስለዚህ ትውልድን ለማዳን አንጻር ወደ ተረት ይዘወር ይላሉ። አንተ ግን በሁኔታዎች ሁሉ የረጋሁን መከራን ታገስ ይላል። ምንም መከራ የሚባል ነገር የለም፣ ክርስቶስ ጨርሶልናል ብሎ የሚያስተምሩ ሰዎች አሉ። ስለዚህ መከራን ታገስ፣ የወንጌል ሰባኪን ተግባር አከናውን፣ አገልግሎትን ፈጽም፣ መሀል ላይ አቋርጠ አትውጣ። ደከመኝ ብለ አቋርጠ አትውጣ። ፈተና በዛብኝ ብለ አቋርጠ አትውጣ። ጭንቀት በዛብኝ፣ ረሃብ በዛብኝ፣ ማረገው ጠፋብኝ፣ አቋርጠ አትውጣ። ታገስ፣ አገልግሎትን አታቋርጥ፣ ፈጽመው ይላል። በኢየሱስ ክርስቶስም እንፈጽማለን። እየሰማችሁኝ ያላችሁ የእግዚአብሔር ቤተሰቦች፣ ወዳጆች፣ ወንድ ልጆች፣ ሴት ልጆች፣ የእግዚአብሔር ባሪያዎች መከራን ታገሱ።
አገልግሎትን ፈጽሙ። ስለዚህ አመከራ በዛብን ብሎ አቋርጣ አትውጣ። እኔ እንደመጠጥ ቁርባን መስዋዕት ለመፍሰስ ይላል ተቃርብ ያለው ባድስ ትርጉም ሊሰዋ ይላል በዛኛው ተለይቼም የሚሄድበት ጊዜ ደርሷል አለ። ስለዚህ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃማኖትንም ጠብቄያለሁ። ስለዚህ ጳውሎስ ይህን የጽድቅ አክሊል ወይም ሲናገር የጳውሎስ የመጨረሻ የኑዛዜ ቃል ይሄ ሲሆን አክሊል ተዘጋጅቶልኛል የሚል ነው። የሙሴ የመጨረሻ ቃል እንደ እግዚአብሔር ያለ ማንም የለም ነው። የጳውሎስ የመጨረሻ ቃል ግን የጽድቅ አክሊል ተዘጋጅቶልኛል። ክብር ለኢየሱስ ይሁን። ስለዚህ ለጳውሎስ ይህ የጽድቅ አክሊል የተዘጋጀው አንደኛ በመልካም ገድል በመጋደሉ ነው። ታግሎ በመጋደል መጋደል ታውቃላችሁ፣ ቅድም የዘረዘርኳቸው በመራብ በመጠማት በመገረፍ በእስራት በእንግልት በብዙ ታግያለሁ አለ። መጋደል የጽድቅ አክሊል ዝም ብሎ አይዘጋጅም። በቃ መልካም ገድል መጥፎ አይደለም የሰራው። መልካም ገድል በመጋደሉ የጽድቅ አክሊል ተዘጋጅቶለታል። ስለዚህ እኛስ ዛሬ እናንተ የጽድቅ አክሊል ልንቀበል ተዘጋጅተናል ወይ ነው አንዱ። የጽድቅ አክሊል ለመቀበል ተዘጋጅተናል? ተዘጋጅተሻል? ተዘጋጅተሃል? ተዘጋጅታችኋል ወይ? የጽድቅ አክሊል እንዳያመልጠን በመልካም ገድል እንጋደል፣ ወገባችንን እንታጠቅ፣ እንጋደል። ሁለተኛ የጽድቅ አክሊል የተዘጋጀለት ጳውሎስ ሩጫውን በመጨረሱ ነው። ሩጫዬን ጨርሻለሁ አለ። እኔ አንድ ነገር እናገራለሁ፣ ሩጫውን ጨርሻለሁ ስል ጳውሎስ ጨርሶ ነው። ክርስቶስን ተፈጸመ ስል ጨርሶ ነው። ይዛችሁ እንዳትሞቱ በጌታ በኢየሱስም ጸልያለሁ። እኔም ይዤ እንዳልሞት ጨርሰን እንድንሞት፣ ጨርሰን እንድናርፍ፣ ጨርሰን ወደ አባታችን እንድንሄድ፣ ጨርሰን የጽድቅን አክሊል እንድንቀበል። ጳውሎስ ጨርሶ ነው። አቋርጦ ወጥቶ አይደለም። በድህነት ጊዜ ጥብቅ ብሎ ይዞ ብልጽግና ሲመጣ ግን እንዳሻው እየኖረ አይደለም። ጳውሎስ መራብንም አውቃለሁ፣ መጥገብንም አውቃለሁ፣ ከፍታንም አውቃለሁ፣ ዝቅታንም አውቃለሁ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው ያለው ጳውሎስ። ዛሬ ሰዎች ምድረ በዳ ጊዜ አማራጭ ያላቸውም ጌታን ነው በደንብ የሚይዙት። ከፍታ ሲመጣ ግን አይችሉም። ጥጋብን አንችልም። በተለይ እኛ አበሻ፣ በተለይ እስራኤልና አበሻ የሚቀራርቡበት አንዱ ይሄ ነው። ሲሳካላቸው እንደኔ ያለ የለም ነው የሚሉት። ሲከፋቸው ደግሞ ወየየየየ ነው የሚሉት ወደ እግዚአብሔር። ስለዚህ ጳውሎስ መራቡንም ችሎ፣ መጥገቡንም ችሎ፣ ከፍታውንም ችሎ፣ ዝቅታውንም ችሎ፣ ስለዚህ ሁሉን እችላለሁ ያለ ጳውሎስ ነው። ስለዚህ ሩጫውን ጨርሻለሁ አለ። መሮጥ ለወንጌል መሮጥ ያለብኝን ሮጫለሁ አለ። መሄድ ያለብኝን ሀገር በሙሉ ሄጃለሁ። መስራት ያለብኝን ሰርቻለሁ። ሩጫውን ጨርሻለሁ አለ። ሩጫውን ስለጨረሰ ነው የጽድቅ አክሊል የተዘጋጀለት። ሁለተኛው ስለዚህ ቆሮንቶስ 9:24 ላይ በእሽቅድድም ስፍራ የሚሮጡ ሁሉ እንደሚሮጡና አንዱ ብቻ ዋጋውን እንደሚቀበል አታውቁምን? እንደዚያው ታገኙ ዘንድ ሩጡ ይላል። እነርሱ የሚጠፋውን ለማግኘት ነበር የሮጡት፣ እኛ ግን የማይጠፋው ለማግኘት እንሩጥ ይላል። ዛሬ በኢየሱስ ክርስቶስን በፊታችን ሩጫ አለ። ክርስቶስን እየተመለከትን የምንሮጥበት ሩጫ አለ። ስለዚህ እንሩጥ። ለምሳሌ ዳዊት ሲናገር ወደ ሰልፉ ሮጠ ይላል። ጎልያድ አይደለም የታየው፣ የሆነ ነገር ውርደት አይደለም የታየው፣ እስራኤል የተዋረዱበት ውርደት ሲታየው እቃውን በእቃ ጠባቂ እጅ አኖረና እሱ ወደ ሰልፉ ሮጠ ይላል። ስለዚህ ጎልያድን ድል አድርጎ ተመለሰ። ስለዚህ መሮጥ ያስፈልጋል። አንደኛ ሳሙኤል ምዕራፍ 17:21 ላይ ጳውሎስ ደግሞ ከኋላ ያለውን እየረሳው በፊቴ ያለውን ለመያዝ ይዘረጋለሁ፣ እሮጣለሁ፣ ይፈጥናለሁ ብሎ ይናገራል። በፊቱ ያለው የሚታየው አክሊል ነው። እየታረዘ
እየተጠማ እየጠገበ የሚታየው በደማስቆ መንገድ የታየው ክርስቶስ እሱ ነው የሚታየው። በፊቱ ላለው ሩጫ፣ በፊቱ ላለው አክሊል በቃ ይሮጣል፣ ይፈጥናል አለ። አሁን እንደ ያስኩ አልቆጥርም አለ። ገና አንድ ነገር አደርጋለሁ፣ ሊይዘው የሚገባኝ የጽድቅ አክሊል አለ፣ ለዛ ይፈጥናል አለ። በኢየሱስ ክርስቶስም ወደዛ መፍጠን ይሁንልን። ስለዚህ ሶስተኛ ደግሞ ጳውሎስ የጽድቅ አክሊል ተዘጋጅቶልኛል ያለው ሃይማኖትን በመጠበቁ ነው። ዘለም ወለም አላለም፣ የፈለገበት አልረገጠም። አንድ የታየውን ክርስቶስ ጋር የሙጠኝ ነው ያለው። ሃይማኖትን ጠብቅ ያለው አንደኛ ቆሮንቶስ 16:13 ላይ ንቁ፣ ጎልምሱ፣ ጠንክሩ፣ በሃይማኖት ቁሙ ይላል። በሃይማኖት ቁሙ ይላል። እንደዚህ ሲል ዛሬ በዓለም ላይ ብዙ ሃይማኖቶች አይነት ሃይማኖቶች አሉ። ብዙዎች ደግሞ የአባቴ ሃይማኖት በማለት ይከተሉታል። ብዙዎች ደግሞ ሃይማኖትን ተገን በማድረግ የፈለጉትን ሁሉ ለማድረግ ይሮጣሉ። እኛ ግን የሃይማኖታችን ሐዋርያ የሃይማኖታችን ሊቀ ካህን የሆነውን ኢየሱስ ክርስቶስን በማወቅና በማመን ሃይማኖታቸውን በመናገር የሚገሉ አሉ። ሃይማኖታቸውን እየተናገሩ የሚረሽኑ አሉ፣ የሚያርዱ አሉ። ስለዚህ እንደሱ አንዳንዱ ደግሞ ሃይማኖት ብሎ በራሱ ጣዖት ሰርቶ ያሻውን የሚያደርግ አለ። ስለዚህ እኛ ግን ክርስቶስን በማመንና በማወቅ ነው። ምን ነው ሃይማኖታችን? እሱ ነው ሊቀ ካህናችን፣ እሱ ነው ሐዋርያው፣ እሱ ነው እንግዲህ በሰማያት ያለፈ ትልቅ ሊቀ ካህን ይላል መጽሐፉ ሲናገር ዕብራውያን። የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ይላል ዕብራውያን 4 ላይ። የእምነታችን ራስና ፈጻሚው ኢየሱስ ክርስቶስ ነው ይላል ዕብራውያን 12:1-2 ላይ። ስለዚህ ጳውሎስ ለራሱ ብቻ ሳይሆን ይሄ አክሊል የተዘጋጀው መገለጡን ለሚጠባበቁ ይላል። ዛሬ ሰንበዲ አይደለም፣ የሆነ ተራ ሰው አይደለም የሚገለጥ፣ እሱን የእሱን መገለጥ ለሚጠባበቁ አክሊል ተዘጋጅቷል። የእሱን ለእኔ ብቻ አላለም ጳውሎስ። ለእኔ ብቻ ነው በቃ፣ እኔ ነኝ አንደኛ፣ እኔ ነኝ መጀር ዋና አላለም ጳውሎስ። መገለጡ ለሚጠባበቁ ሁሉ ይላል አንድ ቀን ያስረክበዋል። ምን? የጽድቅ አክሊል። ስለዚህ ጳውሎስ የመጨረሻ ሐሳብ፣ ስለዚህ ጳውሎስ ለራሱ ብቻ ሳይሆን መገለጡ ለሚወዱት ሁሉ የጽድቅ አክሊል ተዘጋጅቷል ነው የሚለው ጳውሎስ። ሌላው ይህን አክሊል ለማግኘት ብዙ ጊዜ በድካም አገልግሏል፣ ተገርፏል፣ ብዙ ጊዜ ታስሯል፣ ብዙ ጊዜ ለሞት፣ ብዙ ጊዜ ተሰጥቷል። 195 ጊዜ ግርፋት ተገርፏል። ሌሊትና ቀን በባህር ውስጥ አድሯል። 3 ጊዜ በብትር ተመቷል። በድንጋይ ተወግሯል። ብዙ ጊዜ የእግዚአብሔር የእግር መንገድ ተጉዟል። በየአቅጣጫ ሁሉ ፍርሃት ነበረው። ብዙ ጊዜ እንቅልፍ በማጣት አገልግሏል። በራብ በጥም በመታረዝ ብዙ ጊዜ በብርድ አሳልፏል። ይህ ሁሉ የገጠመው ለምንድን ነው ቢባል የጽድቅ አክሊል ለማግኘት ነው። በራእይ መጽሐፍ ላይ አክሊልን ማንም እንዳይወስድብህ ያለህን አጥብቀ ያዝ። አያችሁ፣ ርስትህን መሬትህን ምንህን አይደለም፣ አክሊልህን ማንም እንዳይወስድብህ ያለህን አጥብቀ ያዝ። አሁን የያዝነውን አክሊል ያለነውን መጽሐፍ እያስጣለ በቴክኖሎጂ መልክ መጥቷል፣ በተለያየ አቅጣጫ መጥቷል። ስለዚህ ያንተን አክሊል ማንም እንዳይወስድብህ፣ ማንም አክሊልሽን እንዳይወስድብሽ ያለሽን አጥብቀሽ ያዥ። አጥብቃችሁ ያዙ። የጽድቅ አክሊል ተዘጋጅቶልናል። ራእይ 3:11 ላይ እንደዚህ ነው የምለው፣ ሰዎች ለጥቂት ነገር ነፍሳቸውን አሳልፎ ይሰጣሉ፣ ለጥቂት መሬት ደግሞ አንድ ታኮለ የማይሆን መሬት እኔ ሞቼ ነው ይላሉ። ብዙ ነገር ነው የሚሆኑት። ስለዚህ ያ ሁሉ ጊዜያዊ ነው። አንተ ግን የእግዚአብሔር ሰው አክሊል ማንም እንዳይወስድብህ አጽንተ ያዝ። ለአክሊል ተጠንቀቅ። ለአክሊል ለዛ ላየው አክሊል ለጽድቅ አክሊል ለእሱ ተጋደል። ስለዚህ ጳውሎስ የጽድቅ አክሊል የተዘጋጀለት አንደኛ ሩጫውን በመጨረሱ ነው፣ ሁለተኛ ሃይማኖቱን በመጠበቁ ነው፣ ሶስተኛ በመልካም ገድል በመጋደሉ ነው። ስለዚህ
የጽርቅ አክሊል ተዘጋጅቶላችኋል። ለዛ አክሊል ኑሩ፣ ለዛ ያን አክሊል ተጠንቀቁ፣ እንዳይወሰድባችሁ ኑሩ። ወደ ተረት ዘወር አትበሉ። በጤናማ ትምህርት ጳውሎስ ሲናገር ይገርማችኋል። እኛ እንኳን ተሳስተን የሆነ ጊዜ ተሳስተን መተን ከሰበክንላችሁ ዛሬ ከሰበክንላችሁ ወንጌል ውጪ ሌላ ብንሰብክባችኋል ብንሰብክላችሁ እኛ እንኳ ብንሆን መላእክት ቢሆን ከተሰበከላችሁ ወንጌል ውጪ የሚሰብኩ የተረገመ ይሁን ነው ያለው። አያችሁ ጳውሎስ እኛ እንኳ ብንሆን ማለት ራሱ ጳውሎስ ድንገት ተሳስቶ መጥቶ ቢሰብክ ቢተሳሳተ ቢሰብክ የተረገመ ይሁን ነው ያለው። ስለዚህ ዛሬ ለዚህ ወንጌል በዚህ ወንጌል ልንጽና የጽርቅ አክሊል ተዘጋጅቶልናል። መልእክታችንን ላይክ፣ ሼር፣ ሰብስክራይብ እና ኮሜንት ማድረግን እንዳትረሱ። በጌታ አደራላችኋለሁ። እግዚአብሔር ዘመናችሁን ይባርክ። ለዘላለም ተባረኩ። ኑሯችሁ ይባረክ። አዲሱ ዓመት የጽርቅ አገልግሎት የጽርቅን አክሊል ለመቀበል የምንዘጋጅበት ለጽርቅ አክሊል ትኩረት የምንሰጥበት ከምድራዊ ነገር ከፍ የምንልበት ጊዜ በኢየሱስም እንዲሆንልን ጸሎቴ ነው። ተባረኩ።